ሰው 100 ሚሊዮን ከሌለው አሁን ባለው በኢንፍሌሽን እንት 100 ሚሊዮን ከሌለው ምንም የለውም ይያልኩ ነው። እግዚአብሔር ይልሽ እንደው የደነበረ በሬ ይራስሽ የኔ ማሽዬ የኔ ያለራፋ የኔ ማሽዬ የኔ ያለራፋ የኔ ማሽዬ የኔ ያለራፋ እንጦጦ ተያዘ ካያጋ ሲላፋ ፍተኛው ኔታ ይቀየሩ አብዮት አብዮት የዓለም አቅጣጫ አስለውጣል። በተለይ የጭቁን ሰራተኞች አብዩት አንተ ያለው የት ነው? እንዴት የት ነኝ ያለው? ሰላም ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም ሁሉ አማን? እኔ በጣም ደህና ነኝ። ይህ ዴምቦባ ስፔሻል ነው። እኔ ደግሞ ተመስገን እባላለሁ። ዛሬም እንደተለመደው አዳዲስና ፈታ ዘና የሚያደርጉ ቪዲዮዎችን ይዘንላችሁ መጥተናል። ቪዲዮ ከተመቻችሁ ላይክ ማድረግ እንዳይረሳ። በዚህ አጋጣሚ ላመሰግናችሁ ወዳለሁ። ላይክ ያደረጋችሁ ኮሜንት እየሰጣችሁ ያበረታታችሁ ይላላችሁት የእውነት ከልቤ አመሰግናለሁ። አሁን በቀጥታ ወደ ቪዲዮ እንሄዳለን። ማኪያቶ 500 ብር ሻይ 400 ብር የት ነው ይገባል? አይሽዋ 900 ብር ነው ሻይ ነው። አዎ ማለት 900 ብር ሜኑ እንግዲህ ይሄ የቤታችን ህግ ነው። ቤታችን ያወጣው ህግ ጥራ ህግ ከፈለከ ወደ ህግ ካለከ ወደ ህግ ህግ ቦታ ምን ይልቆ ነው ያው የቤታችን አሲጂ ልቀበለ ካለ ደስ ይለናል። ለኔድ ከፈለከ ይመስለኛል ቦስ እንደሱ አይደለም አቅም ያላቸው አይመስለኝም። ስለዚህ እቤት ውስጥ ያሉትን እቃዎች ስራዎች ቢሰሩ እቃ ማጠቡን እንጨ ያልተፈልጠው ምንጨት አለ አሬም ተማሪ ምን ክላስ አለ 900 ብር እንጨት ፈላጣ ምናምን ትያለሽ ወይ ወደዚህ ታዲያ እሺ ምን እናርግሽ እንዴ ምን እናርግሽ እሺ ምን እናርግ ምን አገባንኛ የፈለከውን ጥራ ከፈለከ ምንድነው ጥራ ይሄ ሂሳብ 900 ብር ለአንድ ሻይ ላለው ወደ ግቡታ ነው ምንም ፈልክ አንዴ አንዴ ደስ ይላል ኳኬርኩኝ በተታሰሩ ይችላል ለምን ታሰራለህ አሁን አታሽግላለሁ ጀረጅም ወይኔ የኔ መረጅም ነው እንደማለ የኔ መረጅም ነው እሺ ሜሪን ይችላል ሜሪን ይችላል ከተማሪ ቦርሳ አይጠፋ ምርሳስ የኔማ ያኩቡ ቆሮቆ እንዳራስ አራዳ መጀኔ
ምን ታስ? አሎ እንድምታስ? አሎ ዛሬ መስከን እንደነሻልቺ? አሎ ሰሚኝማ ኮኪ የሆነ ነገር ለማክርሽ። ፕራንክ ምትሉት ነገር አልፈልግም። አይ አይደለም፣ ይሄ ቁም ነገር ነው። አንድ ጓደኛዬ ማለት ነው አሁን በኬንያ ግዛ አሜሪካ ገባች። የሆነ ጠንቋይ ነው ምናምን ረድቶኝ አለችኝ። ጠንቋይ ረድቶኝ? አዎ።
أي نو أنت ميل مفلجي كونا إيميلو للاك اللي شو منام نلتشيني نا أنا بس ما بس كنستم تشيت أنا تبلوكارجات نعم بعد وعملك ليش بلوكارجات تشي كافي وبعدين يبدأ شاط تفردمو ستريفيدو ما أنا أتشن كونا جن أنا مكول أم ماكش بيجينو نا أنا بتهيزا بكاي هنا ليكجاري نيبال لايف نو من مراو منام بتام عارف نو انتم بيارتي انت بتشا منام بيارتش ايميل عركي لاتنا كيني ادرس عقين هيدش انت بركت انتم بلون ليلة نقر سلاي هيتم قولة نقر ما ايك لا كريستيان لاي مجم مدى زابعت بلوك عرقات أنا لا. إيش بقى؟ ده مو بقى تام كلا. آه ولا تشيل. ما يوم ده زعلنا قرا كم يطلع لي. هرا نيمي أكين لي بقى لما سالني إني بقى جيس بقبلي ونوجن. أني يقلي بقى أنا هرك أفعل قالو شيكر بالين. ስፖኪውን ስትበላኝ ይሄው እንደዚህ አርጌ አሰነጣጥኩት በዚህም በኩል እንደዚህ አርጌ አሰባበርኩት አሁን ደግሞ በእግዚአብሔር በእግዚአብሔር እንደው አሁን ይሄ ምን ይጠቅማል እንደው ምን ይጠቅማል አሁን ይሄ ምን ይጠቅማል እሺ ንገረኝና እንታረቅ በቃ እኔ ይቅር በለኝ አሁን አሁን ይሄ ምንድነው በቃ ይቅር በለኝ መንገድ ላይ እንደ ድንገት እንደው ተገናኝተን መስክሪብህም ከሆነ ይቅርበለኝ እኔ ቀልቃላ ነኝ ይቅርበለኝ በማያገባኝም ገብቻ አስቀይሜ ሆነ ይቅርበለኝ ይቅርበለኝ እኔንም ተወኝ ጊዜንም ተወ ገንዘቤንም ተወልኝ እባክህ ይቅርበለኝ እንዴ እሺ ስፖኪውን እንደዚህ አረኩኝ ያንንስ ምን ላርገው መኪናውን ሁለት ቦታ ላሰንቀው እንደሞ አረ ሌባ ፍቱ ልጅቷ መረረት እርቅ እስከመጠየቅ ድረስ ቪዲዮ ከተመቻችሁ ላይክ ማድረግ እንዳይረሳ በዚህ አቃታኝ ላመሰግናችሁ ወዳለሁ ላይክ ያረጋችሁ ኮሜንት እየሰጣችሁ ያበረታታችሁ ይላላችሁት የእውነት ከልቤ አመሰግናለሁ ጀማጊ ጀማጊ አትጨማለጊ እኛ ስጋሪ ጀማሽና ፈረንጀናሽ ብዬ አበረታታኛ ለካ ጉራገነሽ ያቆጮ ጋደኛ ምን ላርገ ልበ አራ ልበ ምን ላርገው ልበ ልበ በቃ ያረልዬ በፍርፍር ያዝነ በጥብስ ደስታል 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 በቅቅል ያዝነ ቅልጥሙን ይግጣል ይግጣል በሽሮ ያዝነ ምን አባቱ ያመጣል ሰብሰብ አርጎ ይሰለቅጣታል ዶርም ውስጥ እንቅልፋሙ ልጅ ሲያንኮራፋ እኛ ምን ሰራው جنريتر ما حبيبي يلا مجرى سميت افتوب ناصري حبيبي متر لا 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 شرو؟ لا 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 هون بنات حبيبي يا من شرو انا مثلك انت لا من دي من دي نوهير دورو يا لا من دي وي تشيكين وي روز نجر لا من وي دقمو انت شاورما لا من عمبلام شاورما تروكون شرو على بلام تقفى بني يالك لا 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 شرو مبلات اللبنم بنات شرو مبلات اللبنم دبي كو عندم شرو مبال انجرا شرو مبال نجر اللم حبيبي هون من دي نو مكينة لنداج سلف تسلف على شون دي حبيبي نداج سلف او سلفي زي كنت مليتش يات لي اللي فلك نسلف انا لا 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 دبي كو منم عينتك وين داج سلف يلم حبيبي كلهم سو بجوارو كفرو راسو نداج اوتو براسو ما كيرا كرو ميچمرو حبيبي اي توبيا اي توبيا وريت يدكنو نوتو
ፈጣሪ ሆይ እባክ እባክ ሰማኝ እባክ ልጄ ሆይ ምን ነው ምን ተፈጠረ አንተ ወለ ፈጣሪ አንድ ጥያቄ ልጠይቅ ነበር እሺ ጠይቀኝ ልጄ አንድ ሚሊየን አመት በአንተ ስንት ነው ለኔ አንድ ሚሊየን አመት እንደ ደቂቃ ነው እሺ አንድ ሚሊየን ብርስ አንድ ሚሊየን ብር ለኔ እንደ ሳንቲም ነው እጄ እሺ አምላኪ እባክህ 10 ሳንቲም ስጠኝ እሺ ይሰጣለሁ 10 ደቂቃ ብቻ ተውልኝ ኡይ 10 ደቂቃ ማለት እንግዲህ 10 ሚሊየን አመት ማለት ነው እኔና ሰው በጣም ሩቅ ጊዜ ማደረም እንደዛል ነው ግን ወዝ ቢግ ዲላኛ በቃ እንትን ካለን እንሄዳለን ትሪፕ ነው በየሶስት ወሩ እንወጣለን እንዝናናለን ብለን ወረዲ ምን ሰራውን ብር ለእንዝናናበት ተቀር ነበርን
ምን ትላለች እቺ? ግን የሆነ ጻፍ ትንሽ እየስትመጣ ደሞ you know ምንም እንዳልሆነ ማለት ነው። ሰው ግን ሌላ ሌላ ታሪክ ውስጥ ገብቷል እኮ ማለት በጣም ያገራችን የኑሮ ውድነት እና የኢኮኖሚው ሁኔታ ሰማይና ምድር በጣም ላይ ያለ በጣም ደግሞ የለት ጉርሱን ያጣ ደግሞ አለ። ይሄ ነገር ካልጠበበ ሌላ ታሪክ ውስጥ ነው የምንገባው። ناس እዚህ ነው ቺም አይደለም መስዋዕት ኮንደ ዘመድ ቢ አጀንተ ይጥሩ ሰከ አጎሴ እንዴ አበሳው መጣ አንጣጣው አንጣጣዋለ እንደ ጉድ የማ ባፍም ጥር ይያልክ ነው እንጂ እንዴ ድምጽ ነው እንዴ ቤተሰቦች የዛሬው ቪዲዮ ይሄን ይመስል ነበር እንደወደዳችሁት አልጠራጠርም ከተመቻችሁ ላይክ ማድረግ እንዳትረሱ በቀጣይ በምርጥ ቪዲዮስ ከምንገናኝ ለዛሬው ቻው ባይ ባይ